ጤና ጤና ስትልን ውዶቻችን እንዴት ናችሁ? ሬዮትን እነሆ ጀምረናል። ሐሳብ አስተያየቶቻችሁን እንፈልጋለን ሬዮትን የተሻለ ለማድረግ። ስለዚህ በኢሜይል reyot@gmail.com ብላችሁ ጽፉልን። በፌስቡክ ገጻችን ደግሞ ሬዮት ብላችሁ በእንግሊዝኛም በአማርኛም ፈልጋችሁ አግኝታችሁ ገጻችንን ላይክ ካደረጋችሁ በኋላ መልእክት ብትልኩልን የተሻለ ሬዮት የተሻለ ቁም ነገር ለመስራት ይረዳናልና ያንን አድርጉ። አብራችሁን ስላላችሁ እናመሰግናለን። ቴዎድሮስ ጸጋይ ነኝ። የዛሬው እንግዳችን የቋንቋ የስነ ጽሑፍ የታሪክና የስነ መለኮት ሊቅ የሆኑት ፕሮፌሰር ጌታቸው ኃይሌ ናቸው። ፕሮፌሰር ጌታቸው ኃይሌ ከቤተክርስቲያንም ከዘመናዊውም ትምህርት ዕውቀት በእጅጉ የቀሰሙ የኢትዮጵያን ጥንታዊ መጻሕፍትና መዛግብትን የመረመሩ የተረጎሙ ያስተማሩና ያሻገሩ ኢትዮጵያዊ ምሁር ናቸው። ከ30 በላይ የጥናትና የምርምር መጻሕፍትን ያሳተሙ በበርካታ አገራዊ ጉዳዮች ላይ መጻጥፎችን ያበረከቱም ናቸው። ፕሮፌሰር ጌታቸው ኃይሌ በርካታ የአገር ውስጥና የውጭ ቋንቋዎችን የሚናገሩ የአባ ባህሪ ድርሰቶችን ያጠኑና የተረጎሙ የዘመን አቆጣጣራችንን በዘመናዊ መንገድ ተንትነው ያቀረቡና ያተሙ የሀገር ባለውለታ ኢትዮጵያዊ ናቸው። በተጨማሪም ፕሮፌሰር ጌታቸው የእውቁ የማካርተር ፋውንዴሽን ተሸላሚ፣ በተለያዩ አሳታሚዎች ማህበራት አባል የሆኑ፣ የብሪቲሽ አካዳሚ የመጀመሪያው አፍሪካዊ አባልም ጭምር ናቸው። ክብራትና ክብራን፣ ይህ እኔ አሁን ያቀረብኩት መግለጫ ፕሮፌሰር ጌታቸው ከሰሩት አንጻር ሲታይ እጅግ ቁንጽል መሆኑን መጥቀስ ወዳለሁ። በጣም በጥቂቱ ነው ያነሳሁት። ዛሬ እዚህ ኒውዮርክ በሚገኝ ቤታቸው ተገኝተን ይህንን ጭውውት እንድናደርግ ስለፈቀዱልን ክብር ይሰማናል። እናመሰግናቸውም አለን በእናንተ በተወደዳችሁ ታዳሚያን ስም። ክብራትና ክብራን፣ የዛሬ የሬዮት እንግዳችን ፕሮፌሰር ጌታቸው ኃይሌ ናቸው። ጤና ይስጥልኝ ፕሮፌሰር። ጤና ይስጥልኝ አቶ ቴዎድሮስ። ቤቴ ድረስ ስለመጣና ልታስታውሰኝ ስለፈለግ በጣም አመሰግናለሁ። ረጅም ጉዞ ነው የተጓዝከው። እንግዲህ ምንም ደስ እያለኝ ደስ እያለን ነው ሁላችንም። እንግዲህ በዚሁም አጋጣሚ የካሜራ ባለሙያዎቹንም በጣም አድርጌ አመሰግናለሁ እነርሱንም። እንግዲህ ኢትዮጵያን በሚመለከቱ ጥያቄዎች እጀምራለሁ ፕሮፌሰር። እርስዎ የኢትዮጵያ ጉዳይ ብዙ የጻፉበት ብዙ እድሜውንም ያሳለፉበት ብዙ የተመራመሩት ነገር ነው እና በመጀመሪያው አስቅ የውይይታችን አንጓ ላይ ኢትዮጵያን የተመለከቱ ነገሮች ማንሳት ፈልጌ ነው። አንዳንድ ጊዜ በዚህ በሬዮት የኢንተርኔት ፕሮግራሞች ላይ ስንነጋገር ኢትዮጵያን በተመለከተ ብዙ ስናገር ጓደኞቼ ምን ይሉኛል? አንተ የምትላት ኢትዮጵያ እኮ የለችም ይሉኛል። አልቀበላቸውም። በእርግጥ ይህንን የሚሉት ጥቂት ናቸው። ምን ማንሳት ነው የፈለግኩት? የእርስዎን ኢትዮጵያ እስቲ ንገሩኝ። የኢትዮጵያ ስዕል በእኔ አእምሮ ውስጥ ያለችው የጥንት ከጥንት ከመጀመሪያዎቹ መንግስታት አንዷ የነበረች ታሪኳን በደንብ መዝግባ የቆየች የአጻጻፍ ዘዴ ሌሎችንም ያስተማረች ለራሷም ሆና ሌሎችንም ያስተማረች የሚጎበኟት ሁሉ የሚያደንቋት ጥንታዊት አገር ነች እና በዚህ ነው የማውቃት ኢትዮጵያን። ታሪኳን ተሁሉም ይበልጥ ደግሞ ታሪኳን መዝግባ ከገሌ ከተቋቋመችበት ጊዜ ጀምሮ እስካሁን ያለውን ዘመን እያስረዳን መጽሐፍትን እየጠቀስን የኢትዮጵያን ልናስተዋወቅ እንችላለን። ይህም የሆነው የተማሩ ምሁራን በውስጧ ስለነበሩ ዓለምን እየዞሩ ያዩ የነበሩ ናት። ለምሳሌ በ 17ኛው ነው እንዲሁም ምዕት ዓመት ላይ የተባበሩት መንግስታት ማህበር ለማቋቋም አስበው ነበር አውሮፓውያን። እና አንዱም ምንድን ነው ያሰቡት፣ ቦታ ሲመርጡ ለኢትዮጵያ የሚቀርባት ቦታ መምረጥ አለብን ብለው ነበረ። እንግዲህ በዚያን ጊዜ እንደዚህ ማሰባቸው የእኛን መንግስት ማወቃቸውና ታላቅነታችንን መገንዘባቸው ነው። ኢትዮጵያ 120 ዓመቷ ነው፣ ከምኒልክ ወዲህ ነው የኢትዮጵያ ታሪክ መቆጠር ያለበት የሚሉ ብዙ ፖለቲከኞች አሉ። ኢትዮጵያ እሱ እኔም ሰምቼዋለሁ፣ ፕሮፓጋንዳ ነው። አንድ ጊዜ ስብሰባ አለ ብዬ ለአንዲት ምሁር አሜሪካዊት ነች
ወደዚያ ስብሰባ መሄዴ ነው አልኳት። እሺ እና ምንድነው ጉዳዩ አለችኝ። ኢትዮጵያ የመቶ ዓመት እድሜዋ መቶ ዓመት ነው የሚሉ ሰዎች ስለተነሱ ያንንም ለማስተባበል ነው ስላት ከት ብላ ሳቀች። እሷ የኢትዮጵያዊ ምሁር ነች እና እኔ ያጠናሁት የ17ኛው መቶ ዓመት ጉዳይ ምን ላድርገው ታዲያ የመቶ ዓመት ነች ካላችሁ ይላሉ። እንግዲህ ይሄ በፕሮፓጋንዳ የተነሳ ነው። እንግዲህ እንደምታውቀው ሁላችንም እንደምናውቀው የብዙ የተለያዩ ነገዶች ጎሳዎች ያሉባት ሀገር ነች እና እያንዳንዱ የራሱ አስተያየት ይኖረዋል፣ በራሱ ነገድ ወይንም በመንደሩ ያየዋል። እነዚህ እንደዚህ ያሉት ደግሞ የኢትዮጵያ ጠላት የሆኑ ሰዎች ደግሞ ያንን ያናፍሳሉ። ስለዚህ የኢትዮጵያ የመቶ ዓመት ነች ወይንም እንደዚህ የሚሉ በዚህ ምክንያት ነው። እንግዲህ ዋናው መቼም የሚካድ ነገር አይደለም፣ አጼ ምኒልክ የተነሱ ጊዜ የጥንቷን ኢትዮጵያ እንደገና አቋቁመዋል። አጼ ቴዎድሮስ የጫሩትን እሳት ብርሃን ልበለው ያንን ብርሃን ተሸክመው ወደ ጥንቷ ኢትዮጵያ ለማድረስ ሞክረዋል። የሚገርመው ዋናው የእሳቸው ዘመቻ የነበረው ወደ ደቡብ ነው። ይሄ የታወቀ ነገር ነው። ወደ ደቡብ ነው እና ዝዋይ ሲገቡ የጥንት መጽሐፍት አገኙ። ዝዋይ እንግዲህ ያን ጊዜ ኢትዮጵያ ውስጥ አልነበረችም። አጼ ምኒልክ በነገሱበት ጊዜ ዝዋይ ኢትዮጵያ ውስጥ አልነበረችም። ወይም በማዕከላዊ መንግስት ስራ አልነበሩም፣ ወይም በቀጥታ ለመንግስቱ አይገብርም ነበር። ተቆርጦ ነበር ማለቴ ነው። በዘመነ መሳፍንት ምክንያት ተቆርጦ ነበረ የአካባቢ እና በዚያ በሄዱ እንግዲህ በአጼ በልዑል ሳህለ ስላሴ ዘመን ከዝዋይ ገዳም እየመጡ መጽሐፍት አስተማሪ የሚጠይቁ መነኮሳት ነበሩ የዝዋይ ገዳም እና አንድ ሚሽነሪ አግኝቷቸው እዚያው እንዴት መጣችሁ ብሎ ሲጠይቅ መንገዱ ሁሉ በአረመኔዎች ተይዞ እየተሽለኮለክን ሌላ ሰው እየመሰልን ነው የመጣ ነው እና ግንኙነታችን እንዳይቋረጥ በእንደዚህ ያለ ሁኔታ ነው እስካሁን ያለ ነው ብሎ ነገረው ሰውየው፣ ከዚያ የመጣው ሰውዬ። እና ይሄ የሆነው እንግዲህ ከዚያ አስቀድሞ የነበረውን ታሪክ ከአጼ ምኒልክ በፊት የነበረውን ታሪክ ያ ሁሉ አካባቢ የኢትዮጵያ አንድ ክፍል እንደነበረ የሚያስረዱ ማስረጃዎች አሉን። እንዲያውም አንዳንድ ጊዜ ነገስታቱ ከመነኮሳቱ ጋር ሲጣሉ ወደ ዝዋይ ይልኳቸው ነበረ፣ እንደ ግዞት ወደ ዝዋይ ይልኳቸው ነበረ እንደ ግዞት። እና ያ ሁሉ እስከ ባሌ የሚለው ሁሉ እንደዚሁ ያለ ነው። አንዳንድ ጊዜ ተማሪዎች እንደዚህ የሚያፈነግጡ ተማሪዎች ሳገኝና አንዳንድ መጽሐፍት የምናነበው እስቲ እባክህ ስጠን ሲሉኝ ምንም ሳልናገር ብቻ ያንን በተለየ የታደሰ ታምራትን መጽሐፍ ሰጣቸዋለሁ፣ ቸርች አንድ ስቴት ኦፍ ኢትዮጵያ የሚለው እና እዚያ ላይ ያነቡና ይመጡና እንዴ ባሌ የኢትዮጵያ ክፍል ነው ይላል ይሄ መጽሐፍ በዚያን ጊዜ ይላሉ። እንግዲህ እንድትደርስበት ብዬ ነው ይሄን የሰጠው እና ይሄ አዲስ ነገር አይደለም ለማለት ነው። ኢትዮጵያ የሚለው ስም ለመጀመሪያ ጊዜ በታሪክ ተጠቅሶ የተገኘው በየትኛው ክፍለ ዘመን እንደሆነ ይታወቃል? እንግዲህ በአክሱም ዘመን ሁሉ ኢትዮጵያ የሚል ነበረ። በዚያን ጊዜ የነበረ ጽሑፍ ሁሉ ኢትዮጵያ ይላል። ግን እኛ ኢትዮጵያን የኛ ያደረግነው ኢትዮጵያ የምትባል አንድ አገር ኖራ ሳይሆን ስሙን ወስደን ነው። ስሙ ለጥቁሮች ሁሉ የሚያገለግል ነው። አፍሪካውያንም
ኢትዮጵያ ቢሉ ያስከዳቸዋል። ምክንያቱም ጥቁሮች ማለት ነው። እና ለኛ ግን ከመጽሐፍ ቅዱስ ስንወስድ በጣም የተስማማ ነው። እኛም ጥቁሮች ነን። ስንተረጉም አገራችንን ኢትዮጵያ ስንል ተስማማ። እና በዚያ ነው እንግዲህ ኢትዮጵያ የኛ ሀገር ስም ሆነው። በተለያየ ጊዜ ኢትዮጵያዊነትን በተመለከተ ሲናገሩ ኢትዮጵያዊነት አልተዳከመም፣ አይዳከምም፣ አይሞትም፣ ምንም ስጋት አይገባችሁ ሲሉ ከታተላለሁ። እና ይሄ እርግጠኝነቱ ከምንድን ነው የሚመነጨው? ብዙዎች ስታገኛቸው ስታነጋግራቸው ሁሉ ኢትዮጵያንን ነው የሚሉት፣ ኢትዮጵያውያንን ነው የሚሉት። ከተለያየ ጎሳ የመጡት ሁሉ ኢትዮጵያውያንን ነው የሚሉት። በምንም አይነት ያንን ራሳቸውን አይጠራጠሩም። እነዚህ አንዳንድ የሚያፈነግጡ አሉ ስል ቁጥራቸው ያነሰ ይመስለኛል ሳየው። ኢትዮጵያዊነት እንግዲህ ከጥንት ጀምሮ ሲያያዝ የመጣ ነው። መንግስት ተቋቁሞባታል። ያ መንግስት ቀጣይ ነው። የዚያ መንግስት አባል ሆነው ኖረዋል። እነዚህ ሁሉ ሌላ የሚያውቁት ነገር የላቸውም። እንደው ቢከራከሩም ወይንም ደግሞ ቅሬታ ቢሰማቸውም በዚያው በኢትዮጵያ ውስጥ ነው እንጂ ከኢትዮጵያ ውጭ አይደለም። ስለዚህ ያ ያስተሳስረናል፣ ባህላችን ደግሞ ያገናኘናል። ሬዮትን ነው የምትከታተሉት። አብራችሁን ስላላችሁ እናመሰግናለን። በሙያው የእርሶን መንገድ የተከተለ ሰው አለማፍራቱ ያሳስቦታል ወይ? ይሄንን ስል ያስተማሯቸው ለእርሱ በጣም ትልቅ ክብር ያላቸው በተለያየም ጊዜ ስሙን የሚያነሱ ብዙ ተማሪዎች እንዳሉ ታውቃለሁ። ግን እንዲሁ በእርሱ ደረጃ እርሱ የተከተሉትን የጥንታዊ መጽሐፍትን የመመርመር የኢትዮጵያን እውቀት በዘመናዊ መንገድ ተደራሽ የማድረግ ስራ በእርሱ ደረጃ የሚሰራ ሰው አለመተካቱ ያሳስቦታል? ይህንን ተቀብሎ የሚያፈቅሩትን ሙያ ተቀብሎ የሚሰራ ሰው ማለት ነው። አሜሪካን ሀገር ስመጣ የተቀጠርኩት የግዕዝም መጽሐፍት እንዳጠና ነው። እንዲህ አለ እድል ያለው ብዙ ኢትዮጵያዊ የለም። ስለዚህ አንተ የደረስክበት ላይ ሌሎችም ለምን አልደረሱም ለማለት አይቻልም። ይሄ ፈጽሞ ግን የቤተ ክርስቲያን መጽሐፍት የሉም። ሁልጊዜ ሙሉ ስራ የለማ። ሙሉ ስራ እኔ ሙሉ ስራ ያርጌ ነው ያዝኩት። ሌሎች ያነቧቸዋል፣ ሙሉ ስራቸው ግን አይደለም። አንድ ቦታ ጉዳያቸውን እየፈጸሙ የዕለት እንጀራቸውን የሚያተርፉበትን ስራ እየሰሩ በተጨማሪ ነው የሚያጠኑት። ወይም አስተማሪዎችም ቢሆኑ ለትምህርት እያዘጋጁ የሚያስተምሩትን እያዘጋጁ መጽሐፍት ይመረምራሉ። እኔ ግን ባለፉት አርባ ዓመታት ውስጥ ሙሉ ስራዬ እነዚህን መጽሐፍት መመርመር ነበረ። እና ይሄ አንድ ልዩነት አለው። ሁለተኛው ልዩነት ደግሞ የእድሜ ጉዳይ ነው። እኔ ለረጅም ጊዜ ቆይቼበታለሁ። ወጣቶቹ አሁን ገና መጀመራቸው ናቸው ነው። በእኔ እድሜ በሚደርሱበት ጊዜ እንግዲህ ብዙ ያከማቻሉ ማለት ነው። ምን ማለቴ ነው? አሉ አሁን ያሉ በአዲስ አበባ ዩኒቨርሲቲ የሚያስተምሩ ወጣቶች አሉ። ብዙ ናቸው። አሁን ጀርመን ሀገር የሚያጠኑ አሉ። እዚያው ኢትዮጵያ ውስጥ የሚያጠኑ አሉ፣ የሚያስተምሩ አሉ። እንዲያውም የፊሎሎጂ ዲፓርትመንት ተቋቁሞ በመካሄድ ላይ ነው። አሁን ደግሞ የጎንደር ዩኒቨርሲቲ የግዕዝ ትምህርት ማስተማር ጀምረዋል እና ካሪኩሎናቸውንም ይልን ብለውኝ አይቼ አንዳንድ ነገር የሚደረጉ ነገሮች እንዳሉ ጨምሬ መልስ ሰጥቻቸዋለሁ። ይሰሩበታል። እና እንደዚህ እያደረጉ ሌሎችም ዩኒቨርሲቲዎች አሁን ደብረ ብርሃን ዩኒቨርሲቲ የዘርዓ ያዕቆብ ዲፓርትመንት የሚባል ሁሉ ተቋቁሟል። እዚያም ላይ ደግሞ እንደዚሁ የግዕዝና የኢትዮጵያን ስነ ጽሁፍ የሚመራመሩ ይኖራሉ። እና እስከዚህ ተስፋም አልቆረጥኩም፣ ይመጣሉ። ይሄ ነገር እንደው በአገር ደረጃ የአገርን እውቀት መመርመር ዋና ጉዳያችን ሊሆን የሚገባ ነገር አይደለም ወይ? ነው እና ዋናው
አሁን እኛ ብዙ ጊዜ የኢትዮጵያን ታሪክ ያስተማሩን የውጭ ሀገር ሰዎች ናቸው። ይሄንን ደግሞ እነ ባጅ ስንል እነ ሊትማን እነ ድልማን ያልን ስሞቻቸውን ነጉዴ ያልን ስሞቻቸውን የምንጠራው የግዕዝን መጽሐፍ ታንበው ነው። በተለየ በመቅደላ አደጋ ጊዜ የተወሰዱ ብዙ መጽሐፍት አሉ። በእንግሊዝ ሀገር የተከማቹ በዘመነ መሳፍንትም ደግሞ የመጡ ሁለት ወንድማማቾች ነበሩ። በኢትዮጵያ እየተዘዋወሩ መጽሐፍት የሰበሰቡ ከዚያ አስቀድሞ ደግሞ አንድ አባይን መረምራለሁ ብሎ የመጣ ሰው ነበረ። እሱም እንደዚሁ በግመል ጭኖ ሄዶ አውሮፓ መጽሐፍት አሉ። እነዚህን ያጠኑ ነው ብዙዎች ለኛ የኛን ታሪክ የሚያሰሙን ከዚያ ላይ ይወሰዱ ነው እና የኛዎቹም ያደርጋሉ። ለምሳሌ ተክለ ጻድቅ መኩሪያ ብዙ ጽፈዋል። የሳቸው የታሪክ መጽሐፍ መሰረት ያለው ነው። ብዙ ጊዜ ሳየው እኔ ካነበብኳቸው የግዕዝ መጽሐፍ የታሪኩን ክፍል ማለቴ ነው እሳቸው ያላዩት አንድ ሁለት ባገኝ ነው እና ያን ያህል ተከታትለዋል በታሪኩ በኩል ማለቴ ነው። በደሞ አሁን ደሞ ብላታ መርሲያ ሀዘን ብዙ መጽሐፍት አጥንተው የውልጃቸው ሱኒ ያሳተመልን ነው። ግን ያንዳንዱ ኢትዮጵያዊ ማወቅ ያለበት ለካሪኩለም ለዩኒቨርሲቲ ውስጥ የሚሰጥ ካሪኩለም መቅረብ አለበት። ያንዳንዱ ኢትዮጵያዊ ያሉትን የግዕዝ መጽሐፍት ይሄደ መመርመር አለበት አይባልም። ይሄ የባለሙያዎቹ ነው። ባለሙያዎቹ ያንን ያጠኑ ለህዝብ ያቀርባሉ። ለትምህርት ቤት ካሪኩለም ይቀርባል። ያንን እንግዲህ ሀገር ወዳድ መንግስት ደግሞ መቋቋም አለበት። ዋናው ሀገር ወዳድ መንግስት ነው። ማንኛውም ሀገር ኩራት ያለው በታሪኩ ነው። ማንነቱ የሚታወቀው በታሪኩ ነው። ያ ደግሞ ያለው በመጽሐፍቶቻችን ውስጥ ስለሆነ ያሉት እነዚያን መሰባሰብና በውስጡ ያሉትን መጽሐፍት በየደረጃው ለመጀመሪያ ክፍል ለሁለተኛ ክፍል እንደዚህ እየተባለ መቅረብ አለበት እና ይሄ አንተ አሁን እንዳልከው ሊጠና የሚገባ ነው። በጣም ትልልቅ ነጥቦች ናቸው ፕሮፌሰር ያነሷቸው። በፖለቲካ ውስጥ የመሳተፍ ምኞት ኖሮት ያውቃል ወይ? ራስዎ እንደ ፖለቲከኛ አስበው ያውቃሉ? በፍጹም በፍጹም አልነበረም። እሺ። ይሄንን የጀመርኩት አሁን አለሁበት እኮ እንደዚህ ስል እጽፋለሁ። አሁን እሱን ማለቴ እኮ ነው። እሱን አስበህ ነው እና ምንድነው የሆነው? አንድ ጊዜ በረከት ሀብተስላሴ አንድ አርቲክል ጽፎ ነበር እና የኢትዮጵያን ብጥስጥሷን አውጥቶ መቼ ማለት ነው? በደርግ ዘመን ነው እና በዚያን ጊዜ ከወጣ በኋላ ነው። በኋላ እንዴት እንዲህ ይጽፋል እያልኩ ለሰዎች ማጉረምረም ጀመርኩ። እንዴት ሀገራችን እንዲህ አድርጎ የምኒልክ ጊዜ ያው ቅድም የተነጋገርንበት የመቶ ዓመት ነው እንደዚህ ኤርትራም ከኢትዮጵያ ጋር ያላት ግንኙነት እያለ ያልሆነውን ነገር ሲጽፍ እንዴት እንዲህ ይጽፋል እያልኩ ስል አትጽፉም እንዴ እናንተ አለኝ አንዱ ሰው። አትጽፉም እንዴ? የተጻፈው ምን አድርግ ነው የምትሉት? አትጽፉም ሲለኝ በቃ ያንለታ ነው የኢትዮጵያን ፖለቲካ ስለ ኢትዮጵያ ፖለቲካ መጻፍ የጀመርኩት። ከዚያ በኋላ እንዴ አንዳንድ ነገር በሚበላሽበት ጊዜ ታሪኩ በጀ ሆነልኝ፣ እንዳጋጣሚ መጽሐፍቱ በጀ ሆኑ። ከዚያ ውስጥ እያመጣው ይሄ እንዲህ አይደለም ወይ ያ እንዲህ አይደለም ወይ ስል እንዲያውም ተደማጭነትም አገኘሁ። በዚያ ላይ የሚሰሙም አገኘሁ፣ የሚደግፉም አበጀህም የሚሉኝ አገኘሁ። ከዚያ በኋላ ቀጠልኩበት። አሁን እንጃ እንግዲህ ወዲህ የምጽፍ አይመስለኝም። አሁኑ ሁኔታ እንደማየው መለስ ያለ ይመስለኛል። ከዚህ በኋላ እንግዲህ
የምፈልገው ደረሰ የሚል ስሜት አለኝ አሁን። መጻፉት ተጻጻተው ያቃሉ? በፍጹም። እኔ የምጻጻተው አንዳንድ ቦታ ላይ ዚላ ይሄን በጨመርኩበት ወይንም ባስተካከልኩት ይሄንን ፊደል ርማት ለምን እንዴት አልቀው አለፍኩ የሚል ነው እንጂ ሐሳቡ እስታሁን አንደኛውም ይሄን ለምን ጻፍኩ ያልኩት ነገር የለኝም። የሃይማኖት ተቋምን በተመለከተ አንድ ጥያቄ ማንሳት ፈልጋለሁ። በተለያዩ ሀገራት ለምሳሌ የፖለቲካው በሚቃወስበት ጊዜ ሃይማኖት ከስር እንደው ጥቃትም ቢደርስበት ምን ቢል ደና ግዜ እስኪመጣ ድረስ ከሰር ከሰር ራስዋን ተበቃት ቆያለች። ለምሳሌ የሩሲያን ምሳሌ ማንሳት የሚቻል ይመስለኛል እንደ አይነት ነገር ላይ የኢትዮጵያ ለምሳሌ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሌላውን ማሰባሰብ ሲገባት እንደው ካለው ፖለቲካዊ ሁኔታ በላይ መሆን ሲገባት ራስዋ ለሁለት ለሶስት መሰንጠቋ እንደው ምን ይነግሮታል? ሐላፊነቷን በተመለከተ እንደው ሱሉሱን አስተካከው የሚያነሱት ነገር ካለ ብዬ ነው። በተለያየ ጊዜ ጻፉበት ነገር ስለሆነ አሁን የራሽያም ቤተክርስቲያን እኮ ኮሙኒስቶቹ በመጡበት ጊዜ በጣም ትልቅ ችግር ገጥሟት ነበር። በውጭ ያሉት አፈንግጠው ነበር አንገዛም። አርሜኒያዎቹም እንደዚሁ ሆነው ነበር። ውጭ ያሉት ራሳቸው ጳጳስ እየሾሙ ከዚያ አገር ውስጥ ካለው ጋራ አብረን አንሆንም ብለው አፈንግጠው ነበር። እንደውም አዲስ አበባ እኛ ይሄንን ሳናውቅ የኢትዮጵያ ቤተክርስቲያን ኦርቶዶክስ አብያተ ክርስቲያናትን መሪዎች ንጋብዝ ብለን ጋብዘን መጡ ሁለቱም። እና አሁን በወንበር በማስቀመጥ ላይ ተቸገርን። ሁለቱም እኛ እኩል እኔ ነኝ መሪው ማለት ጀመሩ። እና እስከዚህ ድረስ ደርሷል። እና በእኛም ጊዜ አሁን የሆነው ይሄ ነው። ዋናው ነገር አገር ንጉሱ የበላይ በነበሩበት ጊዜ ንጉሱ የሚቀባው የቤተ ክርስቲያን ኃላፊ ነው። አገሪቷን ደግሞ የሚጠብቀው ንጉሱ ነው። ስለዚህ ሁለቱም ተከባብረው ነበር የሚኖሩት። ስልጣናቸውም እኩል ነበረ። ንጉሱ ጳጳሱ ገዝቻለሁ ካለ ሁሉንም ቀጥ ሊያደርግ ይችላል። ንጉሱንም ገዝቻለሁ ካለው ያስቀረዋል። ንጉሱም ደግሞ ጳጳሱን ካሰረ ነገር ይበላሻል። ስለዚህ ሁለቱ ተከባብረው ነበር የሚኖሩት። እንግዲህ እነዚህ ከደርግ በኋላ የመጡ ሰዎች ግዛቱን በሚይዙበት ጊዜ የራሳቸውን ሰው አስቀመጡ ነው የምንለው። ያለውን ፓትሪያርክ አስነስተው ወንበሩን አስለቅቀው የራሳቸውን ሰው አስቀመጡበት ነው የምንለው። ያ ነው እንግዲህ ሰዎች ሊችሉት የማይችሉት የማይቻል ተጽዕኖ መጣባት በቤተ ክርስቲያን ላይ። እና ይሄ ነው እንግዲህ ችግር የመጣው። ይሄ ጫና የጀመረው ግን በደርግ ጊዜ ነበር ማለት ይቻላል። ቤተክርስቲያኗ በነፃነት እንዳትንቀሳቀስ ለምሳሌ ጳጳስ እንዳይሾሙ አንዳንድ ቦታ ላይ አቡነ ቴዎፍሎስ ጳጳስ እንዳይሾሙ የደርግ የተወሰኑ አባላት ለመከላከል እና ጣልቃ ለመግባት የሚሞክሩበት ወቅትም እንደነበረ መጽሐፉም ላይ ያየው መሰለኝ። እኔም ጽፌዋለሁ አዳፍታላውጋችሁ እሱም ማለቴ ነው። በነገራችን ላይ እዚህ ላይ የማነሳቸው አንዳንድ ነጥቦች መጽሐፉ ላይ እንደተጻፉም ባውቅ ይህን ዝግጅት የሚታደሙ መጽሐፉን ያላገኙ ሰዎች ቢኖሩ እንኳን ታሪኩ እንዲደርሳቸውን በማሰብ ነው። ፕሮፌሰር፣ አዎ ልክ ነው። ደርግ በስልጣን በያዘ ጊዜ ኮሎኔል አጥናፉ የኢትዮጵያ ቤተ ክርስቲያን ከመንግስት ደሞዝ ባጀት መሰጠቱ ሊቀር ነው፣ ራሷን የምትችልበትን ዘዴ የሚያጠና ኮሚቴ ይቋቋምላት ብሎ ሀሳብ አቀረበ። አሁን እንግዲህ የኢትዮጵያ ቤተ ክርስቲያን ድሮ ርስት ነበራት፣ የምታስገብረው አስራት ነበራት። ያ አስራት መሰብሰብ ስላቃታት የመንግስት መስሪያ ቤት የገንዘብ ሚኒስቴር እኛ እንሰበስብላቸዋለን
እና በግምት ይሄን ያህል ብር እንሰጣቸዋለን ባመት እና ስብሰባውን እኛ እየሰበሰብን ለመንግስት እናግባው ብለው ነው እንግዲህ የኢትዮጵያ ቤተክርስቲያን ባጀቷ በጀት አላት የተባለው በዚያ ነው የተወሰደባትን ሀብት አስራት ነው ወስደው የባጀት ክፍል ያደረጉት እና በኋላ ይሄ በሚሆንበት ጊዜ እንዴት እንደሚደረግ እንደሚጠና ስንነጋገር ጥቂቶች ሆነን ነው እንግዲህ ተጠራርቶ ያው አጥናፎ የሰበሰበነን ስናጠና ከኛ መሃል እንግዲህ ክነፈርግ የሚባል ሊቀመንበራችን ነበረ ለአቡነ ቴዎፍሎስ በጣም በጣም የማይወዳቸው ሰው ነበረ አንድ ቀን ድንገት ደብዳቤ ይዞ መጣ ስብሰባ ላይ እና አቡነ ቴዎፍሎስ ጳጳሳት ሊሾሙ ነው እና እንዳይሾሙ እንዘዝ ወይንም ደግሞ መግለጫ እናውጣ እኛ ምን አገባንና ነው እኛ አሁን የታዘዝ ነው ሌላ ጉዳይ ነው መንግስት ፈልጎ እንደሆነ እዚያው እሱ እንደፈለገ ያድርግ እንጂ በእኛ በኩል መሆን የለበትም በየተከራከርኩ እና እዚያ ላይ ነው እንግዲህ እኔም ከዚያ የከፋ ነገር የደረሰብኝ ከዚያ ተነስቶ ነው መነሻው እንዳይሾሙ የፈለጉበት ምክንያት ይታወቃል ለምንድን ነበር እኔ ለምን እንደሆነ እነሱ ሊሾሟቸው የፈለጉ ሰዎች ሊኖሩ ይችላሉ እና ደግሞ እሳቸውንም ደግሞ ስልጣናቸውን ለመሟገት ሲሆንም ፈልገው ይሆናል ለመገዳደር ወይ ለመጋፋት አዎ አዎ እንግዲህ በዚያ ምክንያትም ሊሆን ይችላል እና እሳቸው ደግሞ እኔ የኢትዮጵያ ቤተክርስቲያን ርዕስ በሆንኩበት ጊዜ ለቤተክርስቲያን ከኔ በላይ ሌላ የለም ሌላ ባለ ስልጣን የለም ብለው ሚሾሟቸውን ሾሟቸው እና እዚያ ላይ ነው እንግዲህ እሳቸውም ሰማዕት የሆኑትም በዚህ ምክንያት ነው እኔም ጥያቄ ቀረበልኝ ለምንድን ነው የፈቀድክላቸው እንዲሾሙ ለምን ፈቀድክላቸው አሉኝ እኔ ፈቃድ ውስጥ ምን ማናገባኝና ነው መሾም መፍቀድም መከልከልም እኔ የለሁበትም ጽፈህ ሰጥተሃቸዋል አንያል የጻፍኩት ነገር የለም ብዬ እንግዲህ በመጨረሻ ከአገር ስወጣ የተጠየቅኩትን ጥያቄዎች ነው አሁን ከአቡነ ቴዎፍሎስ ሰማዕትነት በኋላ ፓትርያርክ የመተካት ሂደቱን በተመለከተ የሚያውቁት ነገር አለ እንዴት ስርዓቱን በጠበቀ መልኩ ነበር የተከናወነው እንግዲህ እሳቸው ከሞቱ በኋላ መንግስት አቡነ ተክለ ሃይማኖትን አቅርቦ ተሹመዋል የደርግ መንግስት እሳቸውን አቅርቦ ተሹመዋል አውቃቸዋለሁ በመነኩሴ በነበሩበት ጊዜ እሳቸው ሊያውቁኝ አይችሉም በጣም ትሁት ሰው ነበሩ መናኒ ነበሩ ምናልባት እሱን አይቶ ይሆናል ያመጣቸው አቅራቢ እንዴት ሆነ ደርግ አቤት እንዴት ነው አቅራቢ የሆነው ማለት በምን ስርዓት ምንም ስርዓት ያለው የማውቀው ነገር የለም ምክንያቱም አንዱ ሰው የሚያቃቸው አንድ ሰው አቅርቦ ይሆናል እንደው የሚያቃቸው እሳቸው ከዚያ ደግሞ እሳቸው ጠንካራ ፓትርያርክ ሆኑ የሚገርመው ነገር አልታዘዘም አሉ እኮ ለደርግም አልታዘዘም አሉ እና እስከ ለተ ሞታቸው ድረስ የቤተ ክርስቲያኗን ነፃነት ጠብቀው ቆይተዋል በኋላ ነው እንግዲህ ከዚያ ቀጥሎ እንግዲህ አቡነ መርቆሪዎስ መጡ እሳቸውም ደግሞ እንደዚሁ ማን እንደ መነኮሳቱ እንግዲህ ያው ደርግ እንትኑ ነው ሲኖዶሱ ነው የሚመርጠውና እንዴት አድርገው ካንዲዴት እንደሆኑ አላውቅም ተመረጡ እና አሁን ደግሞ እነዚህ ሲመጡ አባር አዎ ስልጣናቸውን አስለቀቋቸው
አሁን ደግሞ ያሁኑ ጳጳስ ስልጣኔን ለቀቀለሁ ይያሉ ይወራል አሉ። አንብብ ያለው አንድ ቦታ ላይ ጳጳስ ስልጣኑን አይለቅም፣ ፓትሪያርክ ስልጣኑን አይለቅም። አሁን ደገና ደግሞ ሶስተኛ ፓትሪያርክ እንዳይሾብ ባንድ ዘመን ሶስት ፓትሪያርክ እንዳይኖረን ነው እኔ ስጋቴ። የሚሻለው የጥንቱ የፊተኛው አቡነ መርቆሪዮስ አሞኛል ብለው ለቀዋል እና በዚያው በቃላቸው ቢጸኑ አሁን እንደገና አላመመኝም ነበር ማለት መዋሸት ይሆናል። ስለዚህ በዚያው አሞኛል ባሉት መጽናትና ያሉት ፓትሪያርክ እስከ ለተ ረፍታቸው መጠበቅ የተሻለ ይመስለኛል ሌላ ለመሾም። ፕሮፌሰር ጌታቸው ኃይሌን በጣም አመሰግናለሁ። እንቀጥላለን ጽሁፋችንን። ሬዮትን ነው የምትከታተሉት። እንደው በአገራችን ችግር በተፈጠረ ጊዜ ተው ሚል እና ተው ቢል ደግሞ ያው በየፖለቲካ አመለካከት በየጎሳ በየብሔር ከመከፋፈሉ የተነሳ የሚሰማ እንደው አንድ የጋራ የምንለው ትልቅ ሰው ወይም ደግሞ እንደ አርአያ ምን ወስደው ሰው እያጣን ነው የሚል ስጋት ስላለ ነው በኢትዮጵያውያን ዘንድ። አዎ ይሄም ደግሞ ሊሆን አይችልም። ያንዱ ቦታ ሳንድ አካባቢ የተነሰ የተሸማግል ያድርጎ የሚያወጥ ሰው ሌላው ቦታ ተቀባይነት የለውም። ራሱ አሁን አንዳንድ ጊዜ በፌስቡክ ላይ አንዳንድ ነገር ጽፋለሁ፣ ብዙ ሰዎች የምጽፈውን ይካፈላሉ፣ ያመሰግናሉ። ግን አንዳንዶቹ የሚናገሩት የማይታመን ነው። እንግዲህ ያላልኩትን ጭምር እየተረጎሙ ነው የሚያመጡት እና በሞላ ለሁሉም ተሰሚነት ያለው እንደው ቢያንስ ለአብዛኛው ቢያንስ ለአብዛኛው ተሰሚነት ሊኖር ይችላል። የሉም ብዬ ተስፋ አልቆርጥም። ከዚሁ ጋር የተገናኘ ነገር ላንሳና እንደው የአንድ የሃይማኖት አባት ሚና እንደው ለምእመናኑ ደህንነት ለእውነትና ለፍትህ ራሱን እስከ ምን ድረስ መስጠት ያለበት ይመስሉታል? ይሄ በአንድ ሃይማኖት ብቻ የሚገደብ ሳይሆን በአጠቃላይ በኢትዮጵያ ባሉ ሃይማኖቶች ዘንድ ያለው ነው። ለምሳሌ ፍትህ ሲጓደል፣ ደሃ ሲበደል፣ በስልጣን ፊት እውነት የመናገር አጋጣሚዎች ከዚህ በፊት በታሪካችን ምን ይመስላሉ? እንደው ምን ድረስ ነው አንድ የሃይማኖት አባት በጎቹን ለመጠበቅ ዋጋ መክፈል ያለበት? እስከ መጨረሻው ራሱ አባትነት መሾም ወይንም ደግሞ በዚያ መመረጥ ልክ በጎችን ጠብቅ እንዳለው ጌታ ጴጥሮስን እንደዚያ የሚሆን ነው እና ለበጎቹ ተኩላዊ በሚመጡበት ጊዜ ራሱን አሳልፎ ይሰጣል ነው ያለው። ጌታም ራሱን አሳልፎ ሰጠ ነው የሚባለው ለህዝቦቹ ለመረጣቸው ሰዎች እና ይሄ ራሱ ጵጵስናውን ወይንም ደግሞ የቤተ ክርስቲያን አባትነትን የወሰደ ዕለት ያንን ጨምሮ ነው። አለዚያ ለምን መነኮስክ ነው የሚለው። ያንን ካልወሰድክ ለምን መነኮስክ ነው የሚለው። እርግጥ ነው በቀጥታ ደረትን አቅርቦ ለጦር አይሰጥም። ነገር ግን እስከተቻለ ድረስ እስከሆነው ድረስ መሄድ አለበት። አቡነ ጴጥሮስን እናውቃለን። የጣሊያን ገዝቱ ቢላቸው አልገዝትም እንዳሉ፣ አቡነ ቴዎፍሎስን ቢሆኑ ስልጣኖን ይተዉ ሲላቸው አልተውም እስከ መጨረሻው ድረስ እና የአባትነት ምልክቱ ይሄ ነው። መታወቂያው እኔ እውነትን ተናግሬ ሕዝቤን አድናለሁ ነው። ዮሐንስ መጥምቁ ነው አንዱ የሚጠቀስ። ዮሐንስ መጥምቅ አይገባህም ብሎ ሄሮድስን ተቃውሞ እስከ አንገቱ እስከ መቆረጥ ድረስ ደርሷል። እንደዚሁም በኢትዮጵያ እነ አቡነ ፊልጶስ የሚባሉ የጥንት የደብረ ሊባኖሱ ፊልጶስ እና አቡነ አኖሪዎስ
እነ አምደ ጽዮንን ገስጸው እንደውም ልብሳቸውን ሽማግሌውን ልብሳቸውን ራቁታቸውን አሶልቆ በገበያ አስኪዷቸዋል። በገበያ ማህል እስከዚህ ድረስ በፍጹም አላወላውሉ እስከ መጨረሻው ድረስ ነው የታገሏቸው። አውና ኖሪዮስን እዚያው ገረፋቸው። ሲገርፋቸው እሳት ተነስቶ ገዳ ቤተ ክህነቱን ቤተ መንግስቱን አቃጠለ የሚል ጽሑፍ ተገኝቷል። እና እስከዚህ ድረስ ነው የሄዱት። እስከ መጨረሻው ነው አይመለሱም። ስጢፋኖሳውያን ደቂቀ ስጢፋኖስ የሚባሉት በእምነታቸው ጸጥ ብለው ቀጸንተው እኛን የሚያገባን የለም አንተን የሚያገባ የለም ብለው ተቋቁመውት ነው እስከ መጨረሻው ያለቁት። እና ይሄ ነው የአባትነት እንትን አርአያና የአባትነት ሚና ይሄ ነው። ይሄኛው እንግዲህ እኔ ካህን ስላልሆንኩና ያንን ስላልሞከርኩት መፍረድ አይሁን እንጂ ይሄ ነው ጥሪው። ጥሪው ይሄ ነው። ይሄን ሳያውቁ ምንኩስናውም አባትነቱንም መቀበላቸው ሌላ ጥቅም ፈልገው እንደሆነ ይንገሩን። አለዚያ ግን እውነቱን ለመናገር ይሄ ግዴታቸው ነው። ወደ እርሶ ነገር ልምጣና ፕሮፌሰር መጽሐፎ ላይ ስለ ልጅነቶ ሰፋ አድርገው ጽፈዋል። እሱን በተለያየ መጋጣሚ ስላነሱት አሁን ዛሬ እንደው ልመለስበት አላሰብኩም። ግን እርስዎ ያደጉበትን ከባድ ልጅነትና ከባድ ስል ብዙ ፈተና የማየተው ነገር ብቻ ሳይሆን ወደ ሀገራችን እውቀትም ወደ ትምህርቱም ወደ ምኑም ወደ ህዝቡም በጣም የቀረቡበት ጊዜ እና ሁኔታውን በኋላ ለተከተሉት መንገድ አስተዋጽኦ ያደረገ ልጅነት ነበር ብዬ አስባለሁኝ። እና የእርስዎን ልጅነትና አሁን እዚህ ከመጡ በኋላ ደግሞ የልጆቹንም ሁኔታ ሲመለከቱ የሚፈጥርቦት ነገር አለ? እንደው ምን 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 ያስባሉ? እኔ መቼም ኢትዮጵያ ያስተዳደጌ አይመስለኝም። እንደው ኢትዮጵያን ለማፍቀር የወደድኩት እዚያው ስለተወለድኩ ማንነቴ የሚገለጸው በኢትዮጵያ ስለሆነ ደግሞ ያደግኩት ኢትዮጵያ ትልቅ አገር ነች የሚል ነው። ያንን ልነፈግ አልፈልግም። እና የዚያ አገር ኩሩ ልጅ ነኝ ብዬ ነው የማስበው። እና ያንን ኩራቴን እንዳይወስዱብኝ ነው የምታገለው። ምን አትርፍ ያለው ከኢትዮጵያ? እንደ ሌሎቹ የትምህርት እድል አግኝቻለሁ፣ ውጭ አገር ለመሄድ ችያለሁ ለመማር። ነገር ግን አስተዳደጌ አስቸጋሪ ነበረ እንደ ሌሎቹ ሁሉ። እና እሱ ይህን ያህል አስተዋጽኦ ያደረገ አይመስለኝም። እኔ አስተዋጽኦ ያደረገው የኢትዮጵያ ታላቅነት ነው። ለእኔ በቤተ መንግስት ምንም ግንኙነት የለኝም፣ ማንንም የማውቀው የለኝም። ከተማሪ ቤት ወጥቼ ተማሪ ቤት ነው የገባሁት። ከዚያም ስወጣ ደግሞ ተማሪ ቤት ነው ለአስተማሪነት የመጣሁት እና ከአገሩ ከምትሰጠው ታላቅ ክብርና ጸጋ ብዙም የተካፈልኩት ነገር የለም። ነገር ግን ራሷ ኢትዮጵያ ትልቅ ነች የሚለው ራሱ እኔን እንዳተለቀኝ አድርጌ ነው የምቆጥረው። ልጆቼ የተዘጋጁት እንግዲህ ለዘመኑ ለሚኖሩበት አገር ነው እንጂ ለኢትዮጵያን ለማገልገል አልተዘጋጁም። አገር ጥለን ሄድን፣ እዚህ ሀገር እንደሚኖሩ ታየኝ እና የዚህን ሀገር የአሜሪካንን ሀገር የሚሰጠውን እውቀት እንዲሳተፉና እንደ ሀገሩ ሆነው እስከ መጨረሻው እንዲሄዱ ነው እኔ ያዘጋጀኋቸው። እና በዚያ መሰረት እንደታሰበው ሆኖልኛል፣ እግዚአብሔር ይመስገን። ሁለቱንም ማድረግ አይቻልም ነበረ ማለት? ልጆቹ በጣም ስኬታማ ናቸው፣ ትልቅ ደረጃ ደርሰዋል። በጣም የሚያኮሩ ልጆች ናቸው። ያም ደስ የሚል ነገር ነው። የእርሶም የወይዘሮ ምስራቅም ትልቅ ጥረትና ድካም የሰራቸው ልጆች ናቸው ማለት ይቻላል። ግን አብሮ ለኢትዮጵያም ደግሞ
በኢትዮጵያ ውስጥ ያሉትን ለምሳሌ ቋንቋ በደንብ ምን ያህሎቹ በትክክል ቋንቋ እንደሚችሉ አላቅም። አሁን እርስዎ ይነግሩኛል። እንዲያውቁ ማድረግ እንደው ያንን ኢትዮጵያዊ ቀለም እንዲይዙ ማድረግ አይቻልም ነበረ? የወላጅ ችግር ምንድን ነው በዚህ ሀገር ማለት ነው? አዎ ይቻል ነበረ። እንግዲህ እኔም ያን ጊዜ ያየ ነው የእንግሊዝኛውን ቶሎ ብሎ እንዲወስዱትና ልክ እንደ እንግሊዞቹ እንደ አሜሪካኖቹ ችሎታቸው ከዚያ እንዳያንስ ሆነው እንዲያድጉ ነው ያደረግኩት። ነገር ግን ኢትዮጵያን የረሱ አይደሉም። አይደሉም። ትምህርት ቤትም ለማሰራት ይሞክሩ እንደነበር ሰምቻለሁ እዛ ኢትዮጵያ። አዎ፣ አሁን አንዷ ልጅ ደብረ ብርሃን ትምህርት ቤት ልትከፍት ነው። ለአዳሪ ለተማሪዎች ለሴቶችና ለወንዶች የሚሆን መሬቱን ተረክባ መጣለች። አሁን እንትን ሁሉ ዲዛይን ሁሉ ወጥቷል። ሁለተኛዋ ልጃችን የአዲስ አበባ ዩኒቨርሲቲ አካዴሚ አባል ነች። አሁንም ትመላለሳለች፣ ትሄዳለች፣ እዚያ ንግግርም ታደርጋለች። ትልቋ ቅድም ተማሪ ቤት ትከፍታለች ያልኩት ርብቃ ነች። መጽሐፍም ጽፋለች አይደል? ርብቃ መጽሐፍም ጽፋለች። ሄልድ አት ዲስታንስ ሪዲስከቨሪንግ ኢትዮጵያ የሚል መጽሐፍ ልክ ነው። ይኸውልህ እሱንም ጽፋለች። አሁን ደግሞ ተማሪ ቤት ልትከፍት ነው ትንሿ። ቀጥሎ ያለችው ሶስና እሷ ሳይንቲስት ነች። እዚህ ሀገር ከታላላቁ ዩኒቨርሲቲ ነው የወጣችው። የምታስተምረውም ታላላቁ ዩኒቨርሲቲዎች ውስጥ ነው እና በየቦታውም እየዞረች ንግግር ታደርጋለች። ኢትዮጵያ ብዙ ጊዜ ትመላለሳለች። የአካዴሚውም አባል ነች አዲስ አበባ። ስንመለስ ደግሞ ዘርዓ ያዕቆብን በተመለከተም ብዙ ጽፈዋል እና እሱም አንድ በኢትዮጵያ ታሪክ ውስጥ መጠቀስ ያለበት ንጉስ ይመስለኛል እና እሱን የተመለከተ አንዳንድ ቁም ነገሮች እናነሳለን። ፕሮፌሰር ጌታቸው ናቸው አብረውን ያሉት፣ እናመሰግናለን። አንድ ነገር ላንሳ። እንዳልኩት አስቀድሜ በአጼ ዘርዓ ያዕቆብ ዙሪያም ብዙ አጥንተዋል እና እዚህ ላይ መነሳት አለበት ብዬ አስባለሁ። መጽሐፍም ጽፈዋል። አንድ መጽሐፍ የአጼ ዘርዓ ያዕቆብን በተመለከተ በትክክል ጠቅሰው ከቻልኩኝ ዘ ሜሪዮሎጂ ኦፍ ኢምፐረር ዘርዓ ያዕቆብ ኦፍ ኢትዮጵያ የሚል መጽሐፍ ይመስለኛል እና ምንድን ናቸው ልዩ መገለጫዎቹ? እንደው በዚህ መድረክ ላይ ባጭሩ ልናነሳው የምንችለው ነገር ነው ብዬ አስባለሁ፣ የተወሰኑ ነጥቦችን መጥቀስ ከቻለን፣ በዛውም ለትውልዱ ወደ ታሪክ ንባብ እንዲገፋፋ ለማድረግ ጭምር ስለሆነ ሀሳባችን ብዬ ነው። ማሪዮሎጂ ኦፍ ኤምፐረር ዘርዓ ያዕቆብ የሚለው በእንግሊዝኛ የተጻፈው ስለ አንድ ርዕስ ብቻ ነው። ይኸውም ምንድን ነው? እመቤታችንን ቅድስት ማርያምን ዘርዓ ያዕቆብ እንዴት አድርጎ ነው የሚያያት የሚል ነው። ዘርዓ ያዕቆብ ግን ከዚያ የበለጠ ብዙ ጽፏል። ከዚያ በፊት ለምሳሌ መጽሐፈ ብርሃን የሚባል ጽፎ አንድ ጣሊያናዊ ኮንትሮሲኒ የሚባል አሳትሞታል። መጽሐፈ ስላሴና የሚባል ደግሞ አንድ ሌላ ኩርት ቬንት የሚባል ወደ ጀርመንኛ ተርጉሞ ግዕዙንና እሱን ጨምሮ አሳትሞታል። ከዚያ ቀጥሎ ደግሞ እሱ እዚያው መጽሐፈ ብርሃን ውስጥ ሳይገቡ የቀሩ አንድ ሁለት ድርሰቶች አግኝቼ እነሱን ደግሞ እኔ ወደ እንግሊዝኛ ተርጉሜ ተነግዙ ጋር አሳትሜዋለሁ። ከዚያ ያለፈ ደግሞ ኦማረ ትስብእት የሚባል ሌላ መጽሐፍ ደግሞ ጽፏል። እሱ ደግሞ ስለ ሰንበት፣ ስለ ስላሴ ምን ማለት እንደሆነ ከአይሁድ ጋር የሚጣላበትን እንደዚህ እንደዚህ የሚያመለክት ደግሞ ዘርዓ ያዕቆብ ራሱን እንዳይነክስ ይቃወሙት የነበሩ ሰዎች እንደነበሩ እነሱን ሁሉ የሚያሳይበት
አንድ መጽሐፍ ነው። እሱን ደግሞ ራሱን ችሎ የታተመ ነው። እንግዲህ ዋናው የዘርዓ ያዕቆብ ችግር እመቤታችንን እኛ እናከብራታለን፣ እንሰግድላታለን፣ እጅ እንነሳታለን። እንሰግድላታለን ማለት እናመልካታለን ማለት አይደለም። እና ብዙ ጊዜ እሱ ስገዱላት በሚል ጊዜ እጅ ንሷት ማለቱ ይመስለኛል። ግን ተቃዋሚዎቹ ስግደት ለአምላክ ብቻ ነው እንጂ ለፍጡር አይደረግም እያሉ ይቃወሙ ነበር። ይሄ ትልቅ ጥል ፈጥሮ ነበር በኢትዮጵያ ቤተክርስቲያን ውስጥ በሱ ዘመን። እና ይሄ የሰበሰብኩት እንግዲህ በማሪዮሎጂ ያልኩት ስለ እሷ የጻፋቸው ብዙ ስብስቦች አገኘው እና የተበታተኑ ናቸው፣ በየቦታው የተበታተኑ ናቸው። ሰበሰብኩና አንድ መጽሐፍ አደረግኳቸው። ይሄ ነው የሚያመለክተው። ሌሎቹ ጽሁፎች የበለጠ ፊሎሶፊ ያለባቸው ቴዎሎጂ ያለባቸው ናቸው። ስላሴ ማለት ምን ማለት እንደሆነ የእሱ ትርጉምና የሌሎቹ ትርጉም ትንሽ ለየት ሊል ይችላል። ስላሴ ስንል እንግዲህ ዞሮ ዞሮ አንድ አምላክን በሶስት ገጽታ ማየት ነው። ምንድን ነው ስላሴ? እግዚአብሔር አንድም ነው ሶስትም ነው ስንል ምን ማለታችን ነው? አንድና ሶስትን እንዴት አድርገን ነው የምናዛምደው አንድ አምላክ ለማለት? እና ይሄንን ሁሉ ገልጾ ጽፎታል። እሱን ነው እኔ እንግዲህ ያሳተምኩለት። ሌሎች ጸሐፍት ነገስታት እናውቃለን? እንደዚህ ልክ እንደ ዘርዓ ያዕቆብ የሚጽፉ በፍጹም። ዘርዓ ያዕቆብ የተለየ እኮ ነው፣ በጣም የተለየ ነው። እንግዲህ የሚባለው ምንድን ነው? ያው ቤተ መንግስት ውስጥ አንድ ልጅ ሲወለድ ቶሎ እናትየው ታሸሸዋለች። ምክንያቱም የነገሰው ሊገለው ይችላል፣ ሊያጠፋው ይችላል፣ ሊቀናቀነው ይችላል። እና ቶሎ ብላ እሷ ግን እንዳይታወቅ አድርጋ እናቱ ገዳም ውስጥ አሳደገችው ነው የሚባለው። እዚያ ገዳም ውስጥ በነበረበት ጊዜ ከማንም ደብተራ ከማንም ሊቅ የበለጠ መጽሐፍትን የኢትዮጵያን መጽሐፍት መርምሯል። የሚጠቅሰው እኮ መጽሐፎቹን ስናነብ የሚጠቅሰው መጽሐፍ የማይጠቅሰው የለም። በጣም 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 የረቀቀ ሰው ነው። በጣም የታወቀ ሰው ነው፣ ሊቅ ነው። በዚያ ላይ ደግሞ በአካባቢው ካህናተ ደብተራ የሚባሉ አሉ። የካህናተ ደብተራ የሚባሉ ሊቃውንት ናቸው። እነሱን ሰብስቦ ከነሱ ጋር አብሮ ይሰራ ነበረ እና እነሱም ይረዳሉ፣ እሱም ይረዳል። እና በእንደዚህ ያለ ሁኔታ ሌላ ንጉሥ እንደዚህ ያለ የለም። ሌሎቹ ነገስታት ትምህርትን ያበረታታሉ እንጂ ራሳቸው ገብተው አስተማሪና ጸሐፊ የሆኑ እንደሱ ያሉ አልተነሱም። ደቂቃ እስጢፋኖስንም በዚሁ እናንሳ። የመጽሐፉን አድማስና ይዘት እንደው ከዚሁ ጋር ለጠቀ ብናደርገው ይስማማል ብዬ ስላሰብኩ ነው። አዎ፣ ደቂቃ እስጢፋኖስ በዚያን ጊዜ የተነሱ ናቸው። በሱ ዘመን ሁለት ችግር ገጥሞት ነበረ በቤተ ክርስቲያን። አንደኛው ቅዳሜ መከበር አለባት። ከጥንት ጀምሮ ከመጽሐፍ ቅዱስ ጀምሮ በኋላም ደግሞ በጌታ ዘመን በኋላም ደግሞ በሐዋርያት ዘመን ቅዳሜ ተከብራለች እና በምን ምክንያት ነው የምትሻረው ብለው የተነሱ መነኮሳት ነበሩ። አባ ኤዎስጣቴዎስ የሚባል መነኩሴ በሱ መሪነት እንዲያውም ከቤተ ክርስቲያን ተለዩ። የራሳቸውን ኮሚኒቲ አቋቋሙና ከቤተ ክርስቲያን ተለዩ ጨርሶ። እና በጣም ሰጋ ዘርዓ ያዕቆብ፣ አገሪቷ ተከፈለች እኮ ብሎ ጳጳሶቹን ሰብስቦ አነጋገራቸው። ለምንድን ነው ቅዳሜን የማትከበረው? ለምንድን ነው ለምንድነው በዚህ ምክንያት ቤተ ክርስቲያን የምትከፋፈለው? እነዚህ ሰዎች እኮ እውነታቸው ነው። ብሉይ ኪዳን ውስጥ ቅዳሜ ትከበር ይላል። ሲኖዶሱ ውስጥም ደግሞ
بس ቅዳሜ ትከበር ይላል በምክንያት ነው ቅዳሜ ማትከበረው ብሎ ሁለቱን ጳጳሳት ገብርኤልና ሚካኤል የሚባሉትን በዘመኑ የነበሩትን ሁለቱን ጳጳሳት አስፈቅዶ ቅዳሜና እሁድ ቅዳሜ እንደ እሁድ እንድትከበር አድርጎ ተሰዎቹ ጋር ታረቀና አንድ ቤተ ክርስቲያን ሆኖ ሁለተኛው ደግሞ ደቂቀ እስጢፋኖስ ናቸው እነሱ ደግሞ ለስግደት ለአብ ወልድ መንፈስ ቅዱስ ለሶስቱ ብቻ ነው ለእግዚአብሔር ብቻ ነው እንጂ ለማንም ለገብርኤል ለሚካኤል ለስዕል ለማርያም ለምን ለምትሉት ነገር ሁሉ አይሆንም ማለት እና እዚያ ላይ ቅድም እንዳነሳሁት ስግደትንና እጅ መንሳትን የተማታ ይመስለኛል እና እነሱ ስግደትን እንደ አምልኮ ስግደት ወሰዱት ያክብሩት ስግደቱን አዎ ደሞ ለምን መሰለ እንዴ ሆነው እሱ ራሱ ንጉሱ ብቅ ባለ ጊዜ መሬት ላይ ወድቀው ነበር የሚሰግዱለት ህዝቡ ዘራቆም መጣ ሲባል መሬት ላይ ነበር ወድቀው የሚሰግዱለት እና ይሄ በዛ እና አንድ ጊዜ እንግዶች መጥተው ተግብጽ እንግዶች መጥተው ሰልፍ ተደርጎ ነበር እና እንግዶቹን ይዞ እሱ ብቅ ሲል ያ ሁሉ ህዝብ ለጥ ብሎ መሬት ሲስብ መሬት ላይ ሲወድቅ እነሱ እዚያ ዝም ብለው ቆመው ይታያሉ እና ምን ነው ለምንድን ነው የማትሰግዱት እናንተ ሲሉ እጅ አንሰግድም ለክርስቶስ ነው የሚሰገደው እና እስከዚህ ድረስ ሄዱ እስኪያጠፋቸው ድረስ ሄዱ ያንን ታሪክ ነው በደቂቀ እስጢፋኖስ የጻፉልን ማለት በደንብ አሁን ብዙ ጊዜም ሰዎች ይነጋገሩበታል ብዙ ውይይት ይካሄድበታልና ውለታ ነው ልልፈልጌ ነው የሰሩት እንደው በዚያው አጋጣሚ መነሳት አለበት ከሰራቸው ብዙ ነገሮች አንዱና መልካም ታሪክ የሚጻፈው እንግዲህ ለመማርና ለመሻል አይደለ ለዛ አስተዋጽኦ አድርገዋል በያስበ ነው ያነሳውት እርሶን ማለት ነው ፕሮፌሰር አዎ እውነት ነው እኔ እነሱን ታሪክ ባነበብኩበት ጊዜ ይሄኮ ንጉሳችንን መድፈር ለመብት መናገር የተለመደ ነገር ነው እንዲህ አሉ ተቃዋሚዎችም አሉ ሁልጊዜ ባሪያው ያለ የሚኖር ህዝብ አይደለንም እንንቆጣም ነን ለመብታችን እንንታገል ነን ለምንድን ነው አንተ የምትለኝ እኮ አሉ አንተ ለምን አልልህም ተንጉሱ ጋር እኮ ነው ለምንድን ነው አንተ ማል ኢየሱስ ክርስቶስንም እንኳን ሳይቀር አንተ ነው ምለው ለምንድን ነው አንተ ማልልህስ ብለው ድፍረት ጭምር ነው ያሳዩ የነበረውና እንዲህ አሉ ሰዎች ነበሩን ለማለትና ታሪካቸውም እንዲታወስ እኛም እንድንኮራባቸው ለማሳየት ጭምር ነው የተረጎምኩት እሱን እናንተ የምታውቁት ምናልባት ወደ አማርኛ የተረጎምኩትን ይሆናል ሌሎችም አሉ ወደ እንግሊዝኛ የተረጎምኳቸው ግዕዛቸውንና እንግሊዝኛቸውን አብሬ ያስቀመጥኳቸው ሌሎች አሉ በዛው እንግዲህ እሷን በተመለከተ እንደው አጭር ጥያቄ ላንሳና ይሄ በሀገራችን የፖለቲካ ታሪክ ውስጥ ይሄ የመጣፋፋት ተቃውሞ ሲነሳ በሰዎች ላይ የሚፈጸሙ ሰቆቃዎች እንደው ከዛ መላቀቅ ያቃተን ይመስሉታል ወይ በተለያየ ጊዜ ከዛ ከተላንትናችን መውጣት ያቃተን ይመስሉታል ወይ እንደው እዚህ ላይ በጣም አጭር አስተያየት ሊሰጡን ከቻሉ ይሄን አዎ አንዳንድ ጊዜም እኮ መሪን ሲያደንቁ መጽሐፍቱን ስታነባቸው መሪን ሲያደንቁ በእግሩ እርግጥ በእርጁ ጭብጥ አድርጎ የገዛ ንጉስ ነበር እያለ ነው የሚያደንቀው እና ለሰዎቹ ደግ የሆነ የዋህ የሆነ የሚል ነገር የለም አሁን ተክለ ሃይማኖት የጎንደሩ ያሁኑ አይደለም የፊተኛው ተክለ ሃይማኖት ሲሞቱ ገንዘብ አልነበራቸው በእጃቸው ምንም በቤተ መንግስታቸው ገንዘብ አልነበረ እና ሞኝሏቸው ነበር ያሁኑ ተክለ ሃይማኖት ብዙ
ብዙ ገንዘብ ሰብስበው ነበር እና ሞኝሏቸው ነበር እንዴ ያሉ ሰዎች መግዛትም ሹመትም ለመብላት ነው የሚባለው እና ያ ባህል አለ ራሱ ዘራፍ ብለን አይደለም እንደምንፎክረው ዘራፍ ማለት እኮ ዘርፎ የሚኖር ማለት ነው እና ይሄ የሚያስደንቅ ነገር አይደለም እና ያ ባህል ቀስ ይያልን ማሻሻል አለብን ከዚያ ውስጥ መውጣትና እንግዲህ የመምህራን የፈላስፎች የምሁራን ጠባይ ነው እዚህ ላይ የሚያሳየው ህዝቡን ለማሳደግ ምሁራን እዚህ ላይ መረባረብ ይኖርባቸዋል የሚጽፉት መጽሐፍ ምን አይነት እንደሚሆን ታሪክና ምሳሌያቸው ምን እንደሚመስል ለሰውን የማክበር ፍጡሩን የማክበር ዛፍን የማክበር አራዊትን የማክበር እንደዚህ ያለውን እነዚህ እኮ ርህራሄና ጭካኔ እኮ የሚተከሉ ናቸው ሰው ላይ እና ያንን ርህራሄና ደግነት የሚተክሉልን ምሁራን ጸሐፊዎች ብዙ ያስፈልጉናል እና እዚያ ላይ ብዙ ትኩረት ያስፈልገው ይመስለኛል የተወደዳችሁ ይሄ ጨዋታችን መቼስ እንዲህ በአንድ ክፍል ሊጠናቀቅ የሚችል አይደለም ስለዚህ ተከታይ ክፍልም ይኖረዋልና ሌሎች ብዙ በጣም ውብ ቁም ነገሮችን እናነሳለን ስለዚህ የሚቀጥለውንም ዝግጅታችንን ተከታተሉ በአክብሮት ጋብዛለሁ አብረውን ያሉት ፕሮፌሰር ጌታቸው ኃይሌ ናቸው ቀዳሚውን ክፍልም እንደተከታተላችሁ ሐሳብ እንደጫሩባችሁ ብዙ ነገር እንዳወቃችሁና ለነባብ እንደተገፋፋችሁ ተስፋ እናደርጋለን ወደ ሀገራችንም ትንሽ ቀረብም ያደርግ በጣም ጥዑም የሆነ ውይይት ስለሆነ እኔ እንደዛ ስላሰብኩኝ እናንተም እንዲያስማችኋል ብዬ አስባለሁኝ ስለዚህ እናመሰግናለን በርዕዮት እንግዲህ በሚቀጥለው ክፍል ከፕሮፌሰር ጌታቸው ጋር መልሰን እናገኛችኋለን እጅግ አድርገን እናመሰግናለን የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን